ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ7ኛ ክፍል ባዮሎጂ ዩኒት 2 ሴል ባዮሎጂ የሚል ቶፒክ ሲሆን በዚህ ቪዲዮ የዚህን ዩኒት 2ኛ ክፍል ይዤላችሁ ቀርቤያለሁ። እንግዲህ በዋናነት በዚህ ክፍል ውስጥ የምናያቸው ሁለት ቶፒኮች ይኖሩናል። የመጀመሪያው ሉኪንግ አት ሴልስ የሚል ሲሆን ሁለተኛው ደግሞ ሴል ታይፕ ሼፕ ኤንድ ሳይዝ የሚል ይሆናል ማለት ነው። ከዚህ በፊት እንግዲህ በክፍል 1 የተለያዩ ነገሮችን ስናይ ነበረ። በዋናነት ስለ ማይክሮስኮፕ፣ ታይፕስ ኦፍ ማይክሮስኮፕ፣ ፓርትስ ኦፍ ማይክሮስኮፕ እንዲሁም ስለ ሴልም ስናይ ነበረ። ለምሳሌ ሴል ላይ ዩኒሴሉላር ሴል እንዲሁም መልቲሴሉላር ሴል፣ አኒማል ሴል እና ፕላንት ሴልንም ስናወዳድርና ስናመሳስል ነበረ። ኮምፔር ኤንድ ኮንትራስት ስናደርግ ነበር ማለት ነው። እንግዲህ በዛሬው ቪዲዮ ደግሞ የምናየው እነዚህን ሁለት ቶፒኮች ይሆናሉ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ለቻናሉ አዲስ ከሆናችሁ ደግሞ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ ማለት ነው። ቀጥታ ወደ ዕለቱ ክላስ አለፍኩ። መልካም ቆይታ ተመኘው። የመጀመሪያው ቶፒክ እንግዲህ ሉኪንግ አት ሴልስ ይለናል። In the previous sub-unit, you have been familiarized with parts of microscope and their function. እንደነገርኳችሁ እንግዲህ ከዚህ በፊት ስለ ማይክሮስኮፕ ፓርቶች ስናይ ነበረ ማለት ነው። Now you will practice observing different cell samples obtained from different organisms under compound microscopes. This will give you the opportunity to observe different types of cells. እንግዲህ በዋናነት ይሄ ፓርት አክቲቪቲዎችን ነው የሚይዘው። አክቲቪቲ ይበዛዋል። most of the time እንግዲህ ላብራቶሪ ውስጥ የሚሰሩ ስራዎች ናቸው። የተለያዩ ሴሎችን በማይክሮስኮፕ ማየት፣ ክፍሎችን ማየት የመሳሰሉ ነገሮችን ይይዛል ማለት ነው ይሄ ክፍል። Precaution to be exercised when using microscopes ይለናል። እንግዲህ ማይክሮስኮፕን ስንጠቀም ልንወስዳቸው የሚገቡ ጥንቃቄዎች አሉ። ኦልሞስት ወደ 5 የሚደርሱ ፖይንቶች ተዘርዝረዋል እዚህ ጋር። የመጀመሪያው make sure the working table is clean and without any unnecessary items. አሁን እንግዲህ የምንሰራበት ቴብል ምን መሆን አለበት? ንጹህ መሆን አለበት። ምክንያቱም እንግዲህ ሴል ልናይ ነው፣ እጅግ በጣም ረቂቅ የሆነ ፓርት ልናይ ነው። ነገር ግን ክሊን ካልሆነ ክሊን ያልሆነውን ደርቲውን ፓርትም አብረን ልናየው ስለምንችል መጀመሪያ ነገር መጽዳት መቻል አለበት ማለት ነው። ሁለተኛ when the microscope is not in use, place the low power objective in position. ኦኬ፣ ስለዚህ መጀመሪያ 3 ናቸው እንግዲህ በዋናነት ኦብጀክቲቭ ሌንሶች። ስለዚህ እየተጠቀምንበት ካልሆነ ማይክሮስኮፑን ምን እናደርገዋለን? ሎው ፓወር ኦብጀክቲቭ ፖዚሽን እናስቀምጣለን ማለት ነው። ሎው ፓወር ያለውን ኦብጀክቲቭ ወደ ስቴጁ ሎኬት እናደርግና እናስቀምጠዋለን ማለት ነው። ሶስተኛ avoid tilting the microscope and do not touch lenses with your finger. ምክንያቱም በፊንገራችን ሌንስን የምንነካ ከሆነ እጃችን ላይ እጅግ በጣም ብዙ አነሰሳሪ ፓርት አለ። ቆሻሻ ሊሆን ይችላል፣ ብዙ ነገሮች አሉ። ስለዚህ ያን በእጃችን ነካ ነው ማለት ምን ማለት ነው? ቀጥታ በማይክሮስኮፕ ስናይ በእጃችን ነክታን የነበረ መስታየቱ ላይ ወይም ሌንሱ ላይ አስቀምጠን የነበረው የእጃችን አሻራ ነው የሚያሳየን። አሻራውን ሳይሆን በዋናነት እጃችን ላይ ብዙ አይነት ነገሮች አሉ፣ ብዙ ነገሮች። ስለዚህ እነሱን ነገሮች ሊያይ ስለሚችል ኋላ በምናይበት ጊዜ በእጃችን መንካት ማቆም መቻል አለብን ማለት ነው። ሌላው ደግሞ carry the microscope by the arm with one hand and support it with the other hand. በምንይዝበት ጊዜ ደግሞ ምንድነው የምናደርገው? በአንድ እጃችን አርሙን እንይዘዋለን፣ በሌላ እጃችን ደግሞ ቤዙን ደገፍ አድርገን እንይዛለን ማለት ነው። እንዲሁም ሶስተኛ treat your microscope respectful and according to the proper instruction. ኦኬ፣ ማይክሮስኮፕን በጥንቃቄ መያዝ መቻል አለብን። ዝም ብለን ባልባሌ ሁኔታ ወይም በማይገባ መያዝ የለብንም ይለናል። ሌላው ደግሞ general procedures on how to set a microscope. ማይክሮስኮፕን እንዴት ነው ሴት የምናደርገው ወይም ለመጠቀም ስንፈልግ ምን ነገሮችን ማድረግ አለብን የሚለውን ነገር አስቀምጦልናል እዚህ ላይ። የመጀመሪያው put the microscope on the working table. Keep the arm towards yourself and stage away. መጀመሪያ እንግዲህ ምንድነው የምናደርገው?
ልንጠቀምበት የፈለግነው ማይክሮስኮፕ የምንጠቀምበት ጠረጴዛ ላይ እንወስደዋለን። ከዛ አርሙን ወደኛ እናዞራለን። ኦብጀክቲቭ ሌንስ ያለበት ደግሞ በእኛ በተቃራኒ በኩል እናስቀምጣለን ማለት ነው። The base of the microscope should be kept several centimeters away from the edge of the table. ምክንያቱም እንዳይወድቅ ነው። አሁን የማይክሮስኮፑ ቤዝ ከቴብሉ ኤጅ መራቅ መቻል አለበት። ምክንያቱም አፋፉ ላይ ከሆነ ሊወድቅብንና ሊሰበርብን ስለሚችል ማለት ነው። Rotate the noise space to make the lower power object in line with the object tube. ያ ማለት እንግዲህ ኖይዝ ስፔስን በማሽከርከር ነው የተለያዩ ኦብጀክቲቮችን መቀየር የምንችል። እሱን በማሽከርከር የምንፈልገውን ኦብጀክቲቭ ሌንስ መጠቀም እንችላለን ማለት ነው። By using course adjustment, raise the body tube about 2 cm above the stage. እንግዲህ ምንም በመጠቀም ኖይዝ ስፔሱን እዚህ ጋር ነው ያለው ኮርስ አጀስትመንቱን በመጠቀም ምኑን ወደ ላይ ራይዝ ማድረግ ቦዲ ቲዩብን ራይዝ ማድረግ። ቦዲ ቲዩብ እንግዲህ ከምኑ ስር ያለ ማለት ነው ከአይ ስፔሱ ስር ያለው ቲዩብ ነው። እሱን ወደ ላይ ወደታች ከፍ ለማድረግ የምንጠቀመው ኮርስ አጀስትመንት እንለዋለን። then open the diaphragm of the condenser for passing light on the stage. ወደ ስቴጁ ደግሞ ብርሃን እንዲያልፍልን እሱን መክፈት መቻል አለብን። and next look through the eye space, adjust the light source so that it is directed to upward. አሁን ልክ በአይ ስፔሱ ስንመለከት ስቴጁ ላይ ያለው ብርሃን ተታየን ትክክል ነው ማለት ነው። then do not use course adjustment when viewing through a high power objectives. በሃይ ፓወር ወይም በትልቁ ኦብጀክቲቭ ሌንስ በምናይበት ጊዜ ምን ማድረግ አለብን ምን ማድረግ የለብንም ማለት ነው። ኮርስ አጀስትመንቱን መነካካት የለብንም ማለት ነው። መጨረሻ ላይም keep the microscope always in upright position አድርገን ማስቀመጥ መቻል አለብን ይለናል ማለት ነው። ሌላው ደግሞ pollen grain ምንድን ነው? pollen grain A pollen grain are a male reproductive cell of plants which are equivalent to the mammalian sperm cell ማለት ነው። pollen grain ለፕላንቶች ነው። ለሰው sperm cell ወይም ለእንስሳቶች sperm cell ካል ለፕላንቶች ደግሞ pollen grain እንለዋለን ማለት ነው። ስለዚህ አክቲቪቲው እንግዲህ እሱን ማየት እንደምንችል ነው የሚያመላክተው እዚህ ላይ። ሌላው ደግሞ water stains stain ማለት ምን ማለት ነው? Not all parts of the cell are observed clearly while examining cellular sample under a microscope. እንግዲህ በማይክሮስኮፕ የሆነን ሴል ስናይ ሁሉም ኦርጋኔሎች ላይ ታዩን ይችላሉ። Okay, so a certain part of cells will be observed clearly only when a sample are stained. Stains are coloring agent ማለት ነው። coloring agent ማለት ነው stain ማለት። Staining is a process of adding stain or dyes to a specimen while observing the specimen under a microscope. እንግዲህ የሆነን ስፔስሜን በማይክሮስኮፕ በምናይበት ጊዜ የሆነ ከለርድ ማድረግ መቻል ስቴን እንለዋለን ማለት ነው። Adding stain makes the whole or parts of the sample colored and render it easy to examine. ለማየት እንዲመቸን ነው ይሄን ነገር የምናደርገው ባይዘው አሁን ስቴን የምናደርገው ወይም የሆነ ከለር አድ የምናደርግ ለይታ ወይም ኤግዛማይን ለማድረግ ይመቸን ዘንድ ነው ማለት ነው። ሌላው ደግሞ what are the plant epidermal cell? የፕላንት ኤፒደርማል ሴልስ ምንድን ነው? ኤፒደርማል ሴል እንግዲህ ቅጠል ላይ የሚገኝ ሴል ነው በዋናነት ኤፒደርማል። አፐር ኤፒደርማል እና ሎወር ኤፒደርማል የሚባል አለ። ልክ እንደ ከቨሬጅ ነው የሚያገለግለው። Generally the surface of the leaf is covered by a thin layer which are tight skin celled which is called epidermis እንለዋለን። The upper and lower epidermis the epidermis are made up of single layer of cells. እንግዲህ ኤፒደርሚስ በቅጠል ላየር ላይ በአፐር እና ሎወር ፓርት ላይ ይገኛል። ዋናው አገልግሎቱ ፕሮቴክቲቭ ነው። ኢነር ፓርት ኦፍ ዘ ሊፍን ምን ማድረግ ነው? ፕሮቴክት ማድረግ መቻል ማለት ነው። ሌላው ደግሞ what is the shape of the chick cell? ቺክ ሴል ደግሞ ምንድነው የሚለውን ነገር እናያለን። እዚህ ላይ እንግዲህ ያሉ አክቲቪቲዎች በዋናነት አሁን እዚህ ላይ ፕላንት ሴል እያየን ለምሳሌ ክሎሮፕላስት ፕላንት ሴል ላይ ነው የሚገኘው። ሴል ዌልም ፕላንት ሴል ላይ ነው የሚገኘው። ኦኬ ሳይቶፕላዝም ግን ሁሉም ላይ ይገኛል። ባጭሩ
ሊፍ ሴልን እያየን አክቲቪቲ ስለ ሊፍ ሴል ነው የሚያወራው ማለት ነው። እዚህ ላይ ቺክ ሴል ምንድነው? Unlike plant cells, animal cells lack the rigid and protective cover, the cell wall. Okay, cell wall የሚባል ነገር የለም animal cell ላይ. As a result of the absence of cell wall in animal cell, they look irregular in their shape. አሁን ተስቀደም ስናወዳደር ለምሳሌ አኒማል ሴል እና ፕላንት ሴልን ስናወዳደር አኒማል ሴሎች ሰርኩላር ናቸው ብዙ ጊዜ፣ ፕላንት ሴሎች ደግሞ የሆነ ሬክታንጉላር ሼፕ ናቸው። ስለዚህ የሆነበት ምንድነው? ሴሉል ባለመኖሩ ምክንያት ነው ይለናል። ኦኬ so due to having a cell wall, plant cells have irregular rectangular shape. plant epidermal cell ማለት ነው ባጭሩ። remember you are going to observe your own cell. አሁን ቺክ ሴል የሚባለው ጉንጭ ላይ ያለ ሴል ነው፣ እሱን ሴል እናያለን ነው የሚለን። ስለዚህ እዚህ አክቲቪቲው ቺክ ሴል እንዴት ማየት እንደሚቻል ነው። ይሄን ይመስላል እንግዲህ ቺክ ሴል። ኦኬ ልክ እንደ ሌሎች አኒማል ሴሎች የራሱ የሆነ ሴል ሜምብሬን ይኖረዋል፣ ሳይቶፕላዝም፣ ኒኩለስ የሚባሉ ፓርቶች ይኖሩታል ማለት ነው። ዜን ኤክሰርሳይሶች አሉን። what is pollen grain? pollen grain ማለት ነው ስሞል ፕላንት ነው፣ ፍላወር ነው፣ ፓርት ኦፍ ፒስትል ነው ወይም ፓርት ኦፍ ስታይመን የሚል ነገር አለ። ምን ማለት ነው? አሁን እዚህ ላይ ካየነው ፓርት የለም አዲስ ነው እንዳለ እንትኖችም ፖለን ግሬን አሁን ለምሳሌ ከዚህ ቀደም ያለው ፖለን ግሬን ማለት የፕላንት የወንድ የመራቢያ አካል ነው። ኦኬ ስለዚህ ስሞል ፕላንት ነው አይደለም፣ ፍላወር ነው አይደለም፣ ፓርት ኦፍ ፒስትል ወይም ፓርት ኦፍ ስቴመን ሊሆን ይችላል። ስለዚህ ፒስትል ምንድነው ስቴመን ምንድነው የሚለውን ነገር ማወቅ መቻል አለብን ማለት ነው መጀመሪያ። ኦኬ ምን ማለት ነው? ፒስትል ማለት የፕላንት የሴት መራቢያ ክፍል ማለት ነው ፒስትል ማለት። ስቴመን ማለት ደግሞ የወንድ የፕላንት ማለት ነው መራቢያ ክፍል ነው። ስለዚህ ፖለን ግሬን ማለት ፓርት ኦፍ ስቴመን ነው፣ የወንድ የመራቢያ ክፍል ነው ማለት ነው ባጭሩ። ሌላኛው ደግሞ one of the following is true about onion epidermal cell observed under a microscope. A are flat and regular in their shape, irregular in their shape, irregular in shape. They look green without staining, are a flat and irregular in their shape. እንግዲህ በዋናነት በምንድነው ሊታወቅ የሚችለው? በኤክስፐሪመንት በማይክሮስኮፕ በምንሰራበት ጊዜ የኦነን ሴል ፒሪደርማል ሴሉ ምን ሊመስል ይችላል የሚል ነው። ኤፒደርሚስን ላይ አክቲቪቲ አለ፣ አክቲቪቲው ላይ ወይም በላብራቶሪ ላይ ተሰርቶ የሚመጣ ነው ማለት ነው። ይሄ ሬጉላር ነው ሻፑ ኢሬጉላር ነው የሚለውን ነገር ማወቅ መቻል አለብን። ስቴን ሲደረግ ግሪን ነው አይደለም የሚለውን ነገርም አክቲቪቲው ላይ ነው የምናየው ማለት ነው። ሌላኛው ደግሞ one of the following is true about chick cell observed under a microscope. አሁንም የቺክ ሴልም እንግዲህ በዋናነት እዚህ ክፍል ውስጥ እያየን ያለን ኤክስፐሪመንታል የሆነ ነገር ነው። እሱንም ካየነው ነገር ነው የምንመልሰው ማለት ነው። ለምሳሌ ሬጉላር ሻፕ ነው ኢሬጉላር ነው ምን አይነት ነው? ግን ካለን ጀነራል ኒዮሎጂ አንፃር አኒማል ሴል ስለሆነ ኢሬጉላር ሻፕ ነው የሚኖረው። ሬጉላር ብዙ ጊዜ ለፕላንቶች ነው። ከለሩ ስቴን ሲደረግ ግሪን ነው አይደለም የሚለውንም ከላይ ከአክቲቪቲው አይተን ነው ወይም አክቲቪቲው ላይ ስላየነው ብቻ ሳይሆን ኤክስፐሪመንታሊ ስናየው ነው ልናውቀው የምንችለው ማለት ነው። ሌላው ደግሞ ዌት ማውንቲንግ ማለት ምን ማለት ነው? ሞስት ኦፍ ዘ ታይም እንግዲህ እነዚህ ኤክሰርሳይሶች በዋናነት ከአክቲቪቲው የወጡ ስለሆኑ አክቲቪቲውን ደግሞ በኤክስፐሪመንት እየተደገፈ ስለሆነ ኤክስፐሪመንታሊ ስናይ የምንመልሰው ነው የሚሆን ማለት ነው ያሉትን ኤክሰርሳይሶች። ሁለተኛው ቶፒካችን ሴል ታይፕ ሼፕ ኤንድ ሳይዝ የሚል ይሆናል። ኦኬ ሶ the cell is the smallest unit of living thing that can carry out all process of life ብለናል በተደጋጋሚ። not all cells are alike. In the previous subunit you have seen that there are difference between animals and plant cells. When cells with a same organisms show different in types, size and shape. Okay, አሁን even cells within the same organism አሁን በተመሳሳይ ኦርጋኒዝም የተለያየ ሼፕ ሳይዝ እና ታይፕ ልናይ እንችላለን
በዋናነት ግን የፕላንት እና የአኒማል ሴል እንደሚለያይ ከዚህ ቀደም ባለው ፓርቶችም ዩኒትም ስናይ ነበር ማለት ነው። ኦኬ እዚህ ላይ ታይፕስ ኦፍ ሴል የሚል ነገር አለን። not only cells of different organisms but also cells within the same organism are different። ለምሳሌ እኛ በሰዎች መካከል በሰዎች ውስጥ ለምሳሌ የተለያየ አይነት ሴል ነው ያለው። ለምሳሌ እኔ ቦዲ ላይ ወይም እናንተ ቦዲ ውስጥ የተለያየ ሴል ነው ያለው። በፋንክሽን ይለያያል፣ በሳይዝም በታይፕም ይለያያል ማለት ነው። the cells that form our body are of different type. Some of the cells that compose our body include skin cell አለ፣ red blood cell፣ nerve cell፣ bone cell፣ muscle cell and many other cells። እነዚህ ሴሎች እንግዲህ በሰውነታችን ያሉ የተለያየ ስራ የሚሰሩ ናቸው። ለምሳሌ እዚህ ላይ ካሉት ለምሳሌ muscle cell cells that form a muscle tissue and which is tapered at both ends for easy contraction and relaxation። በዋናነት መስል እንግዲህ ለኮንትራክሽን እና ሪላክሽን ነው የሚያገለግለው ማለት ከሞሽን ጋር የተገናኘ ስለሆነ ማለት ነው። ስለዚህ መስል ቲሹን ለመስራት የሚያገለግሉ ሴሎች መስል ሴል ይባላሉ። ስኪን ሴል ማለት ደግሞ ኢፒቴሊያል ሴል that cover our body and are thin and flat ይለናል ማለት ነው። ስለዚህ ስኪን ሴል ማለት ኢፒቴሊያል ሴል that covers our body and are thin and flat የሚል ይሆናል። ነርቭ ሴል ደግሞ ሴል that is involved in the transmission of nerve messages which is long and branched። ኦኬ በጣም ሎንግ የሚባልና ብራንችድ የሆነ ሴል ነው ማለት ነው። በዋናነት ሜሴጅ ላይ ነው የሚያገለግለው ወይም ትራንስሚሽን ሲስተም ኦፍ አወር ቦዲ ማለት ነው። ሬድ ብለድ ሴል ደግሞ very small in size and nearly circular in shape ይለናል። በዋናነት ሰርኩላር ሼፕ የሆነ ነው። very small ነው ሳይዙ። ኦኬ ስለዚህ እዚህ ላይ በስዕል እንደምታዩት ኢፒቴሊያል ሴል ማለት ይሄ ነው። ነርቭ ሴል ደግሞ ይሄን ይመስላል፣ ብራንችድ ነው እንደምታዩት። ቦን ሴል ደግሞ ይሄን ይመስላል ማለት ነው። እንግዲህ ሰውነታችን ውስጥ ያሉ የተለያዩ ታይፖች ሴሎች እነዚህን ይመስላሉ ማለት ነው። ሌላው ደግሞ ሼፕ እናያለን። ሴል ሼፕ አሁን ታይፕ አየን፣ ሴል ታይፕ እናያለን ማለት ነው። እዚህ ጋር are there different in shapes among cells ይለናል። shapes of cells of different unicellular organisms vary። ኦኬ ስለዚህ የተለያየ ነው ማለት ነው እንደምታዩት። for instance the shape of the paramecium is slippery. yeast cell shape is oval። እንግዲህ የፓራሚሺየም ሼፕን ስናየው ስሊፐር ነው የሚመስለው፣ ስሊፐር። የይስት ሴል ደግሞ ኦቫል የሆነ ወይም የሆነ ሞላላ ቅርጽ ነው ያለው ማለት ነው። አሜባን ስንወስድ ደግሞ ሼፕለስ ነው። ኦኬ ኤንድ ክላይማዶሞነስ የሚባለው የአልጌ አይነት ደግሞ ምን አይነት ሼፕ ነው ያለው? ራውንድ የሆነ ሼፕ አለው ማለት ነው። you may take as a second example of shape of cells that make our body። ለምሳሌ ነርቭ ሴል ብንወስድ ሎንግ ኤንድ ብራንችድ ነው። ስኪን ሴል አር ፍላት ኤንድ ቲን አይነት ሴል ሼፕ ነው ያለው። እንዲሁም ሬድ ብለድ ሴል አር ራውንድ ዲስክ ኤንድ መስል ሴልስ አር ፖይንትድ አት ቦዝ ኢንድስ ይለናል። እንግዲህ ይህ ሴል ሼፕ ይህንን ይመስላል ማለት ነው። ሌላው ደግሞ ሳይዝ ነው፣ የሴል ሳይዝ። ማጆሪቲ ኦፍ ዘ ሴል አር ማይክሮስኮፒክ ኢን ዴር ሳይዝ። ዜር ኢዝ ዳይቨርሲቲ in their size among them. Okay, there's a diversity in size among cells that form the same organism። አሁን እንግዲህ ተመሳሳይ ኦርጋኒዝም ላይ የተለያየ ሳይዝ ያለው ሴል አለ። if we take the same example, our body, for example, different cells in our body vary in their size. Here eggs of animals including that of humans are exceptionally big size as compared to other microscopic cell. Most of the time እንግዲህ ኤግ ሴል የአኒማልስን ኤግ ሴል ስናይ ትልቅ ነው ከሌላው ሴል አይነቶች ስንወስደው ወይም ስናነጻጽረው ማለት ነው። በዋናነት እንግዲህ እዚህ ላይ በቴብል የተቀመጠ different types of cell and their shape and size የሚል ነገር አለን። ሳይዛቸው እዚህ ጋር በማይክሮሜትር ተቀምጧል፣ እዚህ ጋር ደግሞ ሼፓቸው ተቀምጧል ማለት ነው። ኦኬ ሰው
ሬድ ብሌድ ሴል ማለት 9 ማይክሮሜትር አካባቢ ይለካል። ራውንድ ዲስክ ነው ሼፑን ስናየው። ሁማን ኤግ ደግሞ ስንወስድ ወደ 100 የሚደርስ ነው ማለት ነው። ማይክሮሜትር ማለት ነው 100። ኦቫል ሼፕ አለው። አሜባ 90 ይለካል። ሼፕለስ ነው። ሞስት ኦፍ አወር ሴል ደግሞ ከ10 እስከ 30 ማይክሮሜትር ይለካሉ። ዲፍረንት የሆነ ሼፕ ነው ያላቸው። ፍሮግ ኤግን ብንወስድ 2 ኤምኤም ይላል። 2 ሚሊሜትር ሰርኩላር ነው። 2 ሚሊሜትርን በዚህ በማይክሮሜትሩ አባስተን የምናገኘው ቫልዩ አለ። ከሌሎች የተሻለ ከፍ ያለ ማለት ነው። አሚን እዚህ ጋር ማይክሮሜትር ለማለት ነው። 2 ማይክሮሜትር ያክል ሳይዝ ያለው ማለት ነው። ትልቅ ነው ማለት ነው እዚህ ጋር የሚጠቁመው። ሌላው እዚህ ላይ ኤክሰርሳይዝ አለን። one of the following statement is true about all cells የሚል ነገር አለ። a they are similar in their size ስለ ሴሎች በሳይዝ የተለያዩ ናቸው። they are similar in their shape በሼፕም የተለያዩ ናቸው። they are similar in their size and shape ይህም ፎልስ ነው። they vary in their shape and size የሚለው መልስ ይሆናል ማለት ነው። ሌላው ደግሞ one of the following is true about cells in our body they are all similar in their size shape and type ይህ ፎልስ ነው። they are different in their shape size and type እዚህ ጋር ትክክል ነገር አለን። ሲ ላይ they are all different only in their size but similar in their shape and type ይላል። ፎልስ ነው። እንዲሁም ዲ ላይ they are all different only in their shape but similar in their size and type ይለናል። በሁሉም በሶስቱም የተለያዩ ናቸው የሚለው መልሳችን ይሆናል ማለት ነው የቢ። ሶስተኛ ደግሞ nerve cell in a human body can be characterized as circular shape, pointed at both end, long and branched, flat and round። ስለዚህ መልሳችን ሲ long and branched ይሆናል ማለት ነው። the shape of the muscle cell is circular, branched, flat, pointed at both end የሚል ነገር አለን። መስል ሴል እንግዲህ pointed at both end የሚለው ነገር ነው ማለት ነው መልሱ። ስኪል ሴልስ are circular, pointed, flat and thin, round, flat and thin የሚለው መልሳችን ነው ማለት ነው። እንግዲህ ዩኒት ሰመሪውን እናያለን። cells are generally microscopic in their size ብለን አይተናል። cells are the smallest biological unit that carry out all process of life እንደሆነም አይተናል። ወይም smallest part ነው ባጭሩ ወይም የተለያዩ የላይፍ ፕሮሰሶች የሚካሄዱበት ክፍል ነው ማለት ነው። all organisms are made up of cells. Unicellular organisms are those organisms that are made up of single cell. እንግዲህ ከአንድ ሴል የተሰራ ኦርጋኒዝም ከሆነ that organism is called unicellular organism እንለዋለን ወይም ከሲንግል ሴል የተሰራ ነው እንለዋለን። multicellular organisms are those organisms that are made up of many cells. ለምሳሌ plant and animals most of the time multicellular organisms ናቸው። all cells commonly have cell membrane, cytoplasm and nucleus. በዋናነት እንግዲህ እነዚህ ሴል ሜምብሬን፣ ሳይቶፕላዝም፣ ኒኩለስ የሚባሉ ነገሮች በማይክሮስኮፕ ሴልን ስናይ የምናያቸው ፓርቶች ናቸው። unlike animal cells, plant cells have additional cellular parts like cell wall, chloroplast and large vacuole የሚባል ነገር ፕላንት ሴል ላይ ብቻ ይገኛል ማለት ነው። ሴል ዌል፣ ክሎሮፕላስት እንዲሁም ላርጅ ቫኪዩል የሚባለውን ነገር የምናገኘው ፕላንት ሴል ላይ ነው ማለት ነው። because of the presence of cell wall, plant cells have regular shape when observed under a compound microscope ማለት ነው። የሴል ዌል መኖር ነው እንግዲህ ሬክታንጉላር ሼፕ ነው እንዲኖረው የሚያደርገው በዋናነት። ስለዚህ ፕላንት ሴል ከአኒማል ሴል አንፃር ስናወዳደረው ሬጉላር የሆነ ሼፕ አለው ይለናል ማለት ነው። ሌላው ደግሞ because of the absence of cell wall, animal cells have irregular shape when observed under a microscope ማለት ነው። የላይኛው አረፍተ ነገር ተቃራኒ ሐሳብ ነው ማለት ነው። ሌላው cells of different unicellular organisms vary in their shape and their size ብለናል። ከዚህ ቀደም እንደውም በአሁኑ ክፍል ስናየው የነበረ ቶፒክ ነው ማለት ነው ይሄ። በመጨረሻም cells that make up a multicellular organisms like us are different in their size, shape and type according to their functions ይለናል ማለት ነው። እንግዲህ ይህን ይመስላል። ኤክሰርሳይሱን እንሰራለን። choose the best answer for each of the following questions የሚል ነገር አለን። የመጀመሪያው one of the following cell structure is not seen through a light microscope. ላይት ማይክሮስኮፕን በመጠቀም ልናየው የማንችለው ክፍል የትኛው ነው?
ኒኩለስን ማየት እንችላለን። ሴል ሜምብሬንን ማየት እንችላለን። ራይቦዞም አይታይም፣ ሴል ዌልም አይታይም። እዚህ ላይ እንግዲህ በላይት ማይክሮስኮፕ ተጠቅመን ልናየው የምንችለው ክፍል 3 ነገሮች እንደሆኑ ነው እስካሁን ስናይ የነበረ። የመጀመሪያው ኒኩለስ ይታያል፣ ሴል ሜምብሬን ይታያል፣ ሳይቶፕላዝም ይታያል። ኦኬ ሳይቶፕላዝም ይታያል። እዚህ ላይ ግን አዲሽናል የሆኑ ክፍሎች ተጨምረዋል። ለምሳሌ ራይቦዞም ሳይቶፕላዝም ውስጥ ያለ ክፍል ነው። ስለዚህ እዚህ ጋር ሴል ዌልን ከሴል ሜምብሬን ጋር አብሮ ስለሆነ ፕላንት ሴሎች ላይ የሚል አብሮ ሊታይ ይችላል። ስለዚህ ራይቦዞም ብለን እንመልሳለን። the magnification power of low power object is magnification power እንግዲህ 10x 4x 40x 100x ይለናል፣ ወይም ታይምስ ማለት ነው። x ማለት የሚሆነው 40 ታይምስ ነው የሚሆነው። 40 ታይምስ እንዴት ነው የሚሆነው? አይ ስፔሱ ላይ 10 ታይምስ ወይም 10 ታይምስ አለ። ሎወር ፓወር ሎ ፓወር ኦብጀክቲቭ ደግሞ 4 ታይምስ አለ። ሁለቱን ስናበዛው 40 ታይምስ ይሆንልናል ማለት ነው። ሌላው ደግሞ one of the following is the function of condenser። የኮንደንሰር ዋና ፋንክሽኑ ምንድነው? magnifying the image, scattering the image, collecting light and passing through the stage opening, holding the specimen at the stage ይለናል። መልሱ collecting light and passing through the stage opening ይሆናል ማለት ነው። ሌላኛው ደግሞ one of the following is true about coarse adjustment. It is used to focus under a high power objective, adjust the amount of light, focus under low power objective, move back and forth the stage of the microscope። ስለዚህ በዋናነት ምን ለማድረግ ነው የሚያገለግለን ማለት ነው? ሙቭ ለማድረግ ነው የሚያገለግለን። ፋይል አጀስትመንት እና ኮርስ አጀስትመንቶች አጀስት ለማድረግ ወይም አፕ ኤንድ ዳውን ሙቭ ለማድረግ ነው የሚያገለግሉን ማለት ነው በዋናነት። ስለዚህ ሙቭ ባክ ኤንድ ፎር the stage of the microscope የሚል ይሆናል ማለት ነው። ሌላው አምስተኛው ደግሞ one of the following makes plant cell different from animal cell። ፕላንት ሴል ከአኒማል ሴል ሊለይ የሚችልበት ምክንያት ምንድነው? ሴል ዌል የሚባል ነገር ስለያዘ ነው። ሳይቶፕላዝም እና ኒኩለስ ግን ሁለቱም ላይ ይገኛሉ። ስድስተኛ one of the following is found in both plant and animal cell። ክሎሮፕላስት ፕላንት ላይ ብቻ ነው የሚገኝ፣ ላርጅ ቫኪዩል ፕላንት ብቻ ላይ፣ ሴል ዌል ፕላንት ብቻ ላይ፣ ሴል ሜምብሬን ሁለቱም ላይ ይገኛል። ዲመልሳችን ነው ማለት ነው። ሰባተኛ the regular shape of plant cell which is observed under microscope is due to having regular shape የሆነው ለምንድን ነው? ቫኪዩል ስላለው ነው፣ ሴል ሜምብሬን ስላለው ነው፣ ሳይቶፕላዝም ስላለው ነው፣ ሴል ዌል ስላለው ነው ይለናል። ሴል ዌል ስላለው ነው ማለት ነው። ፕላንት ሴልስ manufacture their own food due to the presence of the cell part is known as vacuole, cell membrane, chloroplast, cell wall. Chloroplast is the answer ማለት ነው። ዘጠነኛ the shape of human red blood cell is disc-like, flat, short and branched, pointed at both ends, disc-like የሚለው መልስ ይሆነናል ማለት ነው። አስረኛ the size of most of our body cell are about ምን ያክል ነው? 1 micrometer, 1 millimeter, 100 micrometer, 20 micrometer ይለናል። most of the time ከ10 እስከ 30 ባለው ስለሆነ አቬሬጁን ስንወስደው የ10 እና የ30 አቬሬጅ 20 ማይክሮሜትር አካባቢ ይሆናል ማለት ነው። መልሳችን ዲ ይሆናል ማለት ነው። እዚህ ጋር ደግሞ ማቺንግ አለ። ማቺንግ አይተም ኮርስ አጀስትመንት ነው ምንድነው? ፕላንት ሴል አለን፣ አኒማል ሴል፣ ሴል ሜምብሬን፣ ፋይን አጀስትመንት ነው፣ ሳይቶፕላዝም የሚል ነገር አለን። ቦዲ ደግሞ ሻርፕ ፎከሲንግ ዊዛውት ላርጅ ቫኪዩል ኢነር ሪጅን ኦፍ the cell, rough focusing, outer region of the cell እንዲሁም with large vacuole የሚል ነገር አለ። ኦኬ ስለዚህ የመጀመሪያው ሻርፕ ፎከሲንግ እና ራፍ ፎከሲንግ የሚል ነገር አለ። ሻርፕ ማለት ፋይን ፎከሲንግ ማለት ነው። ፋይን አጀስትመንት ኖፕ የሚለው ይሆናል ማለት ነው። ራፍ ለሚለው ደግሞ ማን ይሆንልናል? ኮርስ አጀስትመንት ይሆንልናል ማለት ነው። with large vacuole ደግሞ ፕላንት ሴል ኢነር ሪጅን ኦፍ ዘ ሴል ደግሞ ሳይቶፕላዝም እንለዋለን። አውተር ሪጅን ኦፍ ዘ ሴል ደግሞ ሴል ሜምብሬን እንለዋለን ማለት ነው። ዊዝ ላርጅ ቫኪዩል አሁንም ማን ሊሆን ይችላል? ፕላንት ሴል ነው ማለት ነው። ፕላንት ሴል
with large vacuole አለው እዚህ ላይ ደግሞ without large vacuole animal cell ይሆናል ማለት ነው በእንደዚህ አይነት መልኩ ማች ማድረግ እንችላለን ማለት ነው ሌላ ደግሞ ዳሽ ሙል አለን ዳሽ ሙላውን ሰርተን እንጨርሳለን ማለት ነው The ability of the microscope that makes the specimen appear large is known as magnification እንለዋለን The objective lens of a compound microscopes are 4x 10x and 100x ወይም low medium እና high ብለንም ኤክስፕረስ ማድረግ እንችላለን ኦኬ I mean እዚህ ጋር 4x 10x 100x and 400 የሚላለ sometimes በእንደዚህ አይነት ፎርም ነው መግለጽ የምንችለው ኦብጀክቲቭ ሌንሶች አንዳንዴ አራት ይሆናሉ ሴል ሜምብሬን allows material to get and out እንዲገባና እንዲወጣ ነው ሴል ላይ ያለ ማቴሪያል እንዲገባ እንዲወጣ የሚያደርግ ነገር ነው ማለት ነው መልሳችን ይሄንን ይመስላል ማለት ነው እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁ እንዳትረሱ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ በሌላ ክላስ እስከምንገናኝ ድረስ መልካም ጊዜ ተመኘው ባይ ባይ